የኢትዮጵያን መከላከያ ሰራዊት ልብስ ያሰፋ እንደነበረም መረጃው ይስወጡ ነበር። ፓርክ ቀዳሚ ጉዳይ መሆን ነበርበት ወይ? ውሸት ነው። ሰይራም ነው ይሄ ብራሱ። ለምንድን ነው ሰው በስጋት የሚያየው? በሁሉም ብሔር ደግሞ አጭበርባሪ ሌባ አለ። ይሄንን ማመን ያስፈልጋል። ሌባ ሌባ ነው የትም ቢሆን። ኢትዮጵያ ህወሓት ሰራሹ ስርዓት ፈርሶ ፖለቲካዊና ኢኮኖሚያዊ ጥገና ሂደት ከተጀመረ 3 አመታት ተቆጥሯል። በእነዚህ 3 አመታት ውስጥ ኢትዮጵያን ወደ ጠርዝ የገፉ ምስቅልቅል ሁነቶችን ታዘበናል። የሩቁን ትተን የቅርቡን ብቻ بنመለከት እንኳን የጉሊሱን ጥቃት፣ የትግራይ ክልልን ጦርነት እንዲሁም ያጣየን ውድመት መጥቀስ ይቻላል። ዛሬ ኢትዮጵያ መንታ መንገድ ላይ ቆማለች። ወዲህ 6ኛው ሀገር አቀፍ ምርጫ ይጣበቃታል። ወዲያ ደግሞ ቀበሌዎች፣ ዞኖች፣ ወረዳዎች በታጣቂ ኃይሎች እየታመሱ ይገኛሉ። በዚህና ተያያዥ በሆኑ ጉዳይ ዙሪያ ከኦሮሚያ ብልጽግና ጽፈት ቤት ህዝብ ግንኙነት ቢሮ ኃላፊ አቶ ታዬ ደንዳ ጋራ አውጫጭኝ እንቀመጣለን። እዚህ በኦሮሚያ ብልጽግና ጽፈት ቤት ስቱዲዮ እንገኛለን። ሰላም የዩቲዩብ ቤተሰቦች፣ የዛሬውን አፍርሳታ የማቀርብላችሁ ተጋባዥ አዘጋጅ ፍሬዘር ብርሃኑ ነኝ። አቶ ታዬ ደንዳ ለቃለ ምልልሱ ፈቃደኛ ስለሆኑ ከልብ አመሰግናለሁ። እኔም ስለመጣችሁ የኛን ማሳብ ለህዝብ ለማድረስ ያለውንም ጥያቄዎች ለመጠየቅ ስለመጣችሁ እጅግና መሰግናለን። መልካም። እስቲ ሰፋ ካለ የመወያያ ርዕስ እንጀምር። አቶ ታዬ ስለ ጥገናው ሂደት ወይንም የሪፎርሙ ሂደት አውርተው ተናግረው አይጠግቡም ይባላል። እስቲ ከዚህ ሂደት እንጀምር። አቶ ታዬ ያው በመጪው ምርጫ ህዝብ የሚታዘባችሁ ወይንም ህዝብ የሚመዝናችሁ በጥገናው ሂደት ነው። የጥገናው ሂደት ደግሞ ብዙ ሳንካዎች ገጥመውታል። ብዙ ህዝብ ህይወቱን አጥቷል። ብዙ ሰዎች ተፈናቅለዋል። አንድ ክልል ያለ በጊዜያዊ መስተዳድር ተቀምጧል። አንድ ከተማ ሙሉ በሙሉ ወድሟል። በዚህ መጠን ሞት፣ መፈናቀል፣ ስደት ወይንም የንብረት ውድመት ያጋጥመናል የሚል ስሌት ሰርታችሁ ነበር ወደ ጥገናው ሂደት ስትገቡ ወይንም ወደ ሪፎርሙ ሂደት ስትገቡ? እርሱ እንደ ግለሰብ እና እንደ አንድ የፓርቲ አመራር ያው በዛ ልክ ያላየናቸው ነገሮች ይኖራሉ። ግን ደግሞ በወቅቱ የነበረው ሁኔታ ሀገር የመበታተን አፋፍ ላይ ነው የነበረው። ለውጡ ሲመጣ ያው ይታወቃል፣ በየቀኑ በየሳምንቱ ሰልፍ ነው የነበረው። የነበረው በወቅቱ ሬጂሙ 2 ጊዜ አስቸኳይ ጊዜ በሀገር ደረጃ ማወጁም ይታወቃል። ሶ ያንን ሲታይ ችግሩ በጣም ጥልቅ እንደሆነ እንገነዘብ ነበረ። ግን ወደ ለውጡ ሲመጣ የተያዘው አቅጣጫ በርካታ የተበላሹ ነገሮች፣ በርካታ የተፈጸሙ ግፎች ቢኖሩም ባለፈው በጠፋ ጉዳይ ላይ ሌላ ንትርክ፣ ሌላ ጥፋት ከመጨመር ሽግግሩን በይቅርታ እንለፍ የሚል ሰዎችን ያኮላሹ ሀገር የዘረፉ ሁሉ በጠፋው ልክ ወደ ተጠያቂነት ከመሄድ እንደው ተነጋግረን እንደውም ዓለምን በራሱ ተአምር እናሰኝ በሚል ነው የነበረው አመራሩ። የለውጥ አመራሩ ነገሮች በይቅርታ እንዲታለፉ፣ ከዛ በኋላ ሌሎች ጉዳቶች፣ ተጓዳኝ ጉዳቶች እንዳይከሰቱ የተቀመጠው አቅጣጫ እሱ ነው ማለት ነው። ግን ያ የተዘረጋው የቅርታ እጅ እኛ ባሰብነው ልክ አልተወሰደም። በሌላ ጎን ያው በወቅቱ መከላከያን ጨምሮ የኢትዮጵያ የጸጥታ መዋቅር
በአንድ ወገን የበላይነት አመራሩ ሎጂስቲክሱ ስልጠናው ኤቭሪቲንግ የተያዘበት ነበረ። ኢኮኖሚው በአጠቃላይ በዘረፋ ስር የነበረ ከዘረፋም የተረፈው በተወሰነ ቡድን ጥርነፋ ውስጥ ነበረ። በሞኖፖሊ በዛ ደረጃ ውስጥ የነበረ ነው። ሴኩሪቲው ሙሉ በሙሉ ሊባል በሚችል በተደረጃ በዛ ደረጃ ነው የነበረው። ይሄ ኃይል ይሄንን የለውጥ ኃይል በሸር በሴራ የተጀመረውን ለውጥ ለማደናቀፍ ምናልባትም የነበረው ስርዓት ይሻላል ብሎ ህብረተሰቡ እንዲያስብ ለማድረግ ያው ለረጅም ጊዜ በሰረቀው በዘረፈው ገንዘብ ባካበተው ይሄ ሴራ ልምድ እና በቁጥጥሩ ስር የነበረው መዋቅር አጌንስት ለውጡ ሲሰራ ነው የነበረው። የለውጥ ኃይሉ ስልጣን እንደያዘ አይ ቲንክ ባጭር ጊዜ ውስጥ ነው እስከ ግድያ ሙከራ የተሞከረው። ኮር ጠቅላይ ሚኒስትሩ ቤተ መንግስታቸውን ሲጀምሩ እንደ ጠቅላይ ሚኒስትር ሳይሆን ኦልሞስት ከእስረኛ ባልተለየ ሁኔታ ውስጥ ሆኖ ነው የጀመሩት። ሶ ያ የነበረውን ሁኔታ በደንብ የተገነዘብን እንደሆነ እና የተሰራው ሴራ ደግሞ ህብረተሰቡ ባለፉት 27 ዓመታት ያ ከዛም ቀጥሎ በሚዲያዎች ላለፉት 3 ዓመታት ጽንፍ የረገጡ ሰበካዎች ነበሩ። ሶ ዜጎች ወንድሞቻቸውን የሚያዩበት የእይታ ማዕቀፍ ተቀይሮ በተቃራኒ መልክ እንዲሆን፣ ብሔር በብሔር፣ ሃይማኖት በሃይማኖት፣ ጎረቤት ለጎረቤት የተበላሸበት ነበረ። በአጠቃላይ በዛ ሁኔታ ውስጥ ያው የምትገምታቸው ነገሮች ይኖራሉ ማለት ነው። ኢትዮጵያን ለማፍረስ ኢትዮጵያን ለማዳከም ከውጪም ጋር በመቀናጀት ውስጥም ላይ ትንንሽ ይሄ ማለት ስልጣን የሚባለውን ብቻ በማየት የተሸረቡ የተሰሩ ሴራዎች አሉ። ሶ ከተሰነዘሩ አደገኛ ሙከራዎች በጣም በርካታዎቹ መከነው የሚታየው ቀላል የማይባል ደግሞ በዜጎች ላይ በንብረት ላይ ያነሳቸው ጉዳቶች ተፈጥሯል። ግን ያው እንደ ሰውኛ በይቅርታ ሽግግሩን እንለፍ ሲባል እነዚህን ለማስቀረት ነው። በሌላ ወገን ያለው ግን ይቅርታ መጠየቅ አይደለም፣ ይቅርልህ ሲባል እንኳን ያልተመቸው በእብሪት የተሞላ በሴራ የተሞላ በዛ ደረጃ የተሰራ ስራ አለ። ሶ ከዛ አንጻር በጣም ውድ ዋጋዎችን ከፍለናል። ያም ሆኖ ግን በታሰበው ልክ ኢትዮጵያውያንን አይ ቲንክ በነ ሩዋንዳ በነ የመን በነ ሊቢያም ደረጃ ከዛም በታች ኢትዮጵያ እንድትወድቅ ሲሰራ ነው የነበረው። ከህብረተሰባችን ጋር ሆነን በተለይ ደግሞ የጸጥታ ኃይሉ መከላከያው ህይወቱን ሰጥቶ ደሙን አፍሶ እቺን ሀገር አንድነት ማስጠበቅ መቻል ቀላል አይደለም። የአጁንታ አይ ቲንክ ሁሉም ኢትዮጵያዊ ይረዳል። የኢትዮጵያን መከላከያ ሰራዊት ትጥቅ ከ80% በላይ የሚሆነውን እዛው ትግራይ ከዛ እንዳይወጣ ሴራ ተደርጎ ህዝብ ተቀስቅሶ እንዳይንቀሳቀስ መንገድ ላይ ተኝቶ ያው የታሰበ ነገር አለ። ያ ራሱ ሲደረግ ቀጥሎ የሚደረግ ነገር ስለታሰበ ነው። ሶ በዛ ደረጃ በሴራ ልምድ ያለው በዛ ደረጃ ሚሊሻ ሞቢላይዝ ያደረገ ልዩ ኃይል ያሰለጠነ ያን ሁሉ ትጥቅ ከኢትዮጵያ የዘረፈ ኢትዮጵያውያን ሰራዊት ወታደሮች ደግሞ ይሄ ነገር ይመጣል ብሎ ሳያስቡት ድንገት በዛ ደረጃ ያጠቃ ያንን አሁን እንድንኮታኮት ማድረግ መቻልና
አሁን ወደ ምርጫም እየመጣን ነው። አልፎ አልፎ በንጹሃን ዜጎች ላይ የሚከሰቱ ነገሮች አሉ። ከዛ ባሻገር ግን ሽግግሩን እንዳልከው ይደግፍ ነበር። በትክክል ነው። ያው ወደዚህ የመጣውትም መሻገር የሚቻለው በዚህ ነው ብዬ ነው። እስር ቤት ሆኜ ያው ጓዶች አሉ አብረን የታሰር ከተለያየ ፓርቲ ስለ መስመር ስለ ፍልስፍና ስለ ፖሊሲ ሲታሰብ ምንም ግንዛቤው የሌላቸው በትንሽ ነገሮች የሚጠራጠሩ የሚጣሉ የሚተማሙ ነበሩ። ሰው እንደ ድርጅት ያው በድርጅት ስም የታሰረ ሰው ነው እንጂ ሪሊ በፖለቲካ መታሰር ነበረበት እንደ ብሌ አንተ የምታስበው አይነት ሰው ነው የነበረው። ሰው ኢትዮጵያ መሻገር ካለባት ከዚህ ከኢህአዴግ ከሚባለው መዋቅር እዛ ውስጥ ስራ ተሰርቶ ከዛ ውስጥ ፈንድቶ መውጣት አለበት የሚል ነው የነበረ። እዛ ሆኖ እንደወጣው 2008 ከእስር ቤት ግንቦት 15 ነው የወጣሁት። ይሄን ኦህዴድ ይቀላቀላለሁ እኔ ሲል ይሄ ሰው አበደ እንዴ? 10 ዓመት በዚህ ድርጅት ታስሮ ምናምን አሉ። ያው ልጆች ጓደኞች አሉ ማለት ነው። አይ ሌላውንም አይቻለው፣ የሚሻለው ይሄ መስመር ነው መሄድ ካለብን። ያው ስለታሰርን ስለተገረፍን በግላችን ጉዳይ ሳይሆን ይሄ ሀገር ወደፊት መሄድ የሚችለው በየትኛው መስመር ነው፣ የትኛው ፖሊሲ፣ የትኛው አደረጃጀት ከዚህ ካለንበት ሊያወጣን ይችላል የሚል ነው ማየት ያለብን በሚል ወደዚህ የመጣው። ከዛም በኋላ ያው በእምነቴ በሙሉ እምነት ከለውጡ ጋር ከለውጥ አመራሩ ጋር ሆኜ ሲሰራ ነው የነበረው ማለት ነው። እሺ፣ መልካም። የትርፍ ኪሳራ ሂሳቡ ስሌቱስ እንዴት ነው? የስጋትና ተስፋ ስሌቱ ተስፋ ይታዩታል? ከዚህ በኋላ ኢትዮጵያ ትሻገራለች። ምክንያቱም መጪው ምርጫ በኦሮሚያ ክልል የተወሰኑ አካባቢዎች ምርጫው እንደማይካሄድ ለጊዜው ይታወቃል። አንዳንድ መረጋጋት በሌለባቸው ቦታዎችም ምርጫው እንደማይካሄድ ይታወቃል። ዴሞክራሲያዊ ሽግግር ይኖራል ብለው ያስባሉ? በትክክል ይኖራል ብዬ ነው የማምነው። አሁን ያነሳኸው የጸጥታ ጉዳይ ያው እንደ ብልጽግና በግልጽ በመደመር መጽሐፍም እንደተቀመጠው የመደመር እሳቤ ከዚህ በፊት የነበሩን እርሾች አሉ፣ መልካም የተሰሩ አሉ፣ እነሱ መጎልበት አለባቸው። ዋናው እንቅፋት ብለን የለየነው ጽንፈኝነት ነበረ። ይሄ 2011 የኢህአዴግ ጉባኤ ሐዋሳ ላይ ሆነን በደንብ አስቀምጠን ተንትነን ያየነው ነው ማለት ነው። ከዚያም በፊት ውይይት ስናደርግ በጣም ትልቅ አደጋ ለኢትዮጵያ ጽንፈኝነት ነው የሚል ነው። ምክንያቱም ላለፉት 27 ዓመታት ከዛ ወደኋላ ሲንቆጥር የተሰበከው ከዛም በኋላ የመጣው የፖለቲካ እንትኑ ላይ የመጣው እሱ ነው። በቀኝና በግራ ዜጎችን በዜጎች ላይ የሚያነሳሱ አንዱን ማህበረሰብ የሌላው ጠላት ነው የሚል በአንድ በኩል ከዚህ በፊት የነበረው ታሪክ ሙሉ በሙሉ ዜሮ ነው፣ ምንም የሚወሰን ነገር የለም፣ ጽልመት ነው ብሎ የሚሰብኩ፣ በሌላ በኩል ደግሞ ከዚህ በፊት ምንም ስህተት አልተፈጸመም፣ በጣም በተቀደሰ መስመር ነው የመጣ ነው የሚሉ እንትን አተያዮች አሉ። እነዛ አተያዮች ችግር ሊሆኑ እንደሚችሉ ተገምግሟል። ያንንም ለመመከት የተሰሩ ስራዎች እና የታቀዱ ስራዎችም ነበሩ። በሚዲያ፣ በፖለቲካ፣ በአጠቃላይ በጸጥታው መስራት የሚያስፈልገው አለ። ብዙ ነገር ተሰርቷል። ከተሰበከው ሰበካ አንጻር ወደ መሬት የወረደው እና ጉዳት ያደረሰው ትንሽ ነው ማለት ይቻላል። አቶ ታዬ ጽንፈኝነት ሲሉ አሁንም በፓርቲያችሁ ውስጥ ጠርዝ ላይ ቆማችሁ ቃላት መወራወር
በጣም የተሷለ ያለ ነገር ነው ህዝቡም እንደሚያስተውለው እንደውም ህዝቡ ላይ ትልቅ ጥያቄ እኔንም ጨምሮ የሚነሳ አንድ ትልቅ ጥያቄ አለ ብልጽግና ራሱ ሳይታረቅ እንዴት በተቃርኑ የተሞላችን ሀገር ህዝብ አስታርቆ አርቆ ሊመራ ይችላል የሚል ጥያቄ ይነሳል ምክንያቱም የኦሮሚያ ብልጽግና አንድ ጠርዝ ላይ የአማራ ብልጽግና ሌላ ጠርዝ ላይ ሆናችሁ የምትወራወሩት ቃል አለ በርግጥ ይሄ ዲሲፕሊን ከፓርቲ ዲሲፕሊን አንጻር ኢትዮጵያን ማሻገር እንችላለን ሀገራዊ ስሜትን መፍጠር እንችላለን ብላችሁ ታስባላችሁ ወይ ያው ሱን ይመለስበታለሁ ቅድም ካነሳው ከሰላም ተስፋ ይታያል ምናምን ያልከኝ ማለት ነው አዎ አያይዘው እንዲመልሱልኝ ሰፈር አያይዘው ችግር የለም እሱንም አንድ ላይ አመጣለሁ ምን ለማለት ፈልጌ ነው በእኛ ክልል አምና በዚህ ሰዓት እና ከዚህ በፊት ያው አምናም ካቻ ምናም የነበረው ምህዳር ይታወቃል ማለት ነው አሁን ይሄ ጽንፈኛ ቅድም ያልኩ አይደለም ወጣቱ አካባቢ ሳይሆን የኛን መዋቅር አብዛኛውን በማስፈራራት የተወሰነውን ደግሞ በማሳሳት በሰበከው የተሳሳተ ፖለቲካ አጠቃላይ መዋቅሩ ሽባያ የነበረበት ነበር ማለት ነው አሁን ላይ ሆነን ስናይ የሰላም ሁኔታ አሁን ይሄ ሸኔ የሚባለው ቡድን ያው አምና አካባቢ 11 ዞኖችን ያው ጉጂ ሁለት ቦረና በዚህ በወለጋም ዚም ቀረብ ብሎ ወደ 11 የሚጠጉ ዞኖችን የተቆጣጠረበት ነው የነበረው ያው መንግስት ከህዝብ ጋር ሆኖ ባደረጋቸው ዘመቻዎች አሁን ያው በድብቅ በሽብር ንጹሃን ላይ ከመፈጸመው አሳያፊ ወንጀል ባሻገር የሚቆጣጠረው ቀበሌ የለም ያው አምና ቲፒኤልኤፍ ግዝፈቱ ምን እንደሚያክል ይታወቃል ሾዎች በየመንገዱ ህብረተሰቡ ያቃል አሁን ቲፒኤልኤፍ በዛ ደረጃ በዛ ሌቨል የለም ማለት ነው ሶ እዚህ ላይ ሆነን የኢትዮጵያ ሰላም ከየት ወዴት እየሄደ እንደሆነ ማየት እንችላለን ያው ቅድም ያነሳው በአማራና በኦሮሚያ ብልጽግና መካከል ያልከው በመሰረቱ ብልጽግና አንድ ፓርቲ ነው ይሄ ግልጽ መሆን አለበት ለኢትዮጵያውያን በጽፈት ቤት ደረጃ ነው ይያልኩ ያለሁት እሱን በጽፈት ቤት ደረጃ ብቻ ሳይሆን በኦሮሚያ ክልልም አይ ቲንክ ታቃለ ይሄ እና አርቲስት አጫሉ ግድያ በኋላ ከዛ ጋር ተያይዞ ኮንፈረንስ አርገን አብረን የታገልን ጓዶች አብረን ለመሞት የነበረን ጓዶች ያው በብልጽግና ሐሳቤ ላይ አሁን ጽንፈኝነት የማረካቸው ሰዎች ውስጥ ትግል አርገን የተለየንበት ሁኔታ አለ ይሄ ያው የመጣንበት የፖለቲካ ባህል አንደኛ ከሰይራት እንተና አንዱ ሌላውን የሆነ ጄኒውን አፕሮች ሲታረግ አይ ጄኒውን ሊየመጣው ጄኒውን ሆኖ ሳይሆን በቀናነት ሳይሆን የሆነ ሌላ ነገር አስቦ ሊሆን ይችላል የሚል ያው ከዚህ በፊትም የነበሩ አንዱ ሌላውን የከዳበት አንዱ ሌላውን የጎዳበት ስለነበረ መጠራጠሮች ነበሩ ሰው በውስጥ አሁን በአንድ ድርጅት አሁን ኦህዴድ የነበረ ከዛ ኦዲፒ የሆነ ከዛ ደግሞ ወደ ብልጽግና የመጣን በእኛ ክልል ደረጃ ልዩነቶች ነበሩ እሱም በትክክል አሸንፈናል ማለት ነው ሰው አሁን በእኛና በዚህ እዚህ ያለው ብራንች ቅርንጫፍና አማራ ክልል ባለው ቅርንጫፍ አካባቢ የሚታዩ ነገሮች አሉ ይሄ ያው ብልጽግና በዚህ ደረጃ አንድ ፓርቲ ፈርሞ ስምንት ፓርቲዎች በነበረው ሐሳቤ ሁሉም ሊቀመንበር መሆን የሚፈልግ እሱን ሁሉ ትቶ ስንት ሐሳቤ ቀይሮ አንድ ፓርቲ ወደ መሆን መምጣት እሱ የሰበረው የፖለቲካ በሽታ
እሱ ያስተካከለው የፖለቲካ በሽታ በኢትዮጵያ ላይ ቀላል ነገር አይደለም። እሱን ማየት ነው። እዛ ውስጥ ግን መተን ሰው ያደገበት እንትን አለው የኖረበት የፖለቲካ እንትን አለው ሶ በግል ደረጃ የሚታዩ ነገሮች አሉ፣ የሚስቡ ነገሮች ደግሞ አሉ። እርግጥ ነው አቶ ታዬ ግን የነበራችሁበት ባህል ምክንያቱም እርሶ ኦዲፒ ነበሩ የአማራ ብልጽግናም ከመጣቱ በፊት በአዴን ነበር የነበረው። በነበራችሁበት ሂደት ውስጥ የፓርቲ ዲሲፕሊን ነበር የፓርቲ አመሰራረት መርሆች መካከል ከፓርቲ አመሰራረት መርሆች መካከል አንዱ የፓርቲ ዲሲፕሊን ነበር። አይ ቲንክ ዴሞክራቲክ ሴንትራሊዝም የሚባል አይነት ነገር ዴሞክራሲያዊ ማዕከላዊነት የሚባል አይነት ዲሲፕሊን ነበር መስለኛል ባለሳሳት። ያንን ባህል ይዞ የመጣ አመራር በኋላ ላይ እንደፈለገ መነጋገሩ አዲስ አልሆነበትም? አንደኛ እዚ አይ ቲንክ ዛሬ የሆነ ነገር አንብቤ ነበር ጆ ባይደን ከአፍጋኒስታን ሰራዊት ለማውጣት ወስኗል። ያንን ውሳኔ ሂላሪ ክሊንተን ተችቷለች። ግን ሁለቱም ዲሞክራቶች ናቸው። ይሄ ግን ምንድነው በግለሰብ ደረጃ አተያይ ይኖራል። ሶ የፕሬዝዳንቱን ውሳኔ ይሄ ልክ አይደለም የሚል አስተሳሰብ ማቅረብ በእኛ ሀገር ሊገርም ይችላል። ምክንያቱም ያልተለመደ ስለሆነ ሌላ ሀገር ግን ዲሞክራሲ ማለት ይሄ ነው። ዲሞክራሲ ማለት ይሄ ነው። አብረው ይቀጥላሉ። ምክንያቱም ማጆሪቲ ሐሳብ እየገዛ ይሄዳል። ማይኖሪቲ የሆነ ግን ሐሳቡ ያው የኔ ሐሳብ በዚህ ደረጃ ይሄ ኮስት አለው የሚል አስቀምጦ ግን ይሄዳል። አብሮ ይሄዳል። የተወሰነው ግን ይሄዳል። ሶ በእኛ ጋር ፓርቲ ዲሲፕሊን በዲሞክራሲያዊ ማዕከላዊነት ተጠርንፎ የነበረ ታፍኖ የነበረ ነበር። የታፈነው በኢትዮጵያ ውስጥ ታፍኖ የነበረው ህብረተሰቡ ብቻ አይደለም። ኢህአዴግ ውስጥ የነበሩ ፓርቲዎችም ታፋኞች ነበሩ። ሶ ነፃነቱ የመጣው ለሁላችንም ጭምር ነው ማለት። በእርግጥ ያው እኔ አፈናው እየተቀደደ በነበረበት ነው የተቀላቀልኩት። ግን ሰዎች የሚሰማቸውን የሚናገሩበት አልነበረም። ሶ ዲሞክራሲው የመጣው ለሁሉም ነው። ፓርቲያችን ደግሞ ፕሪንሲፕሉ ነፃነት ነው። ነፃነት ከውስጥ ጀምሮ ነው። የሚሳሳቱ ነገሮች እየታረሙ ግን ነፃነትን ዜጎች ኤክሰርሳይዝ እንዲያደርጉ ነው። ዋናው ችግራችን በኢትዮጵያ የልማቱም የሰላሙም ቁልፉ ችግር የነበረው ነፃነት መታፈኑ ነው። ግን ደግሞ ከነፃነት በኋላ ነፃነቱን በአግባቡ ይዞ በኃላፊነት መጠቀም ላይ ችግሮች ተስተውሏል። እሱን ማየት ነው። በእኛ መሀል ግን የምንተዳደረው በአንድ ህገ ደንብ ነው። በአንድ ህገ ደንብ ነው። ፕሮግራማችን አንድ ነው። በኢትዮጵያ ብልጽግና ላይ፣ በኢትዮጵያ ሰላም ላይ፣ በኢትዮጵያ ዲሞክራሲ መመስረት እንዳለበት በዚህ ላይ የተለያየ እይታ ያለው የብልጽግና አመራር የለም። የሶማሌ ክልል ቅርንጫፍ ሊሆን ይችላል፣ የደቡብ ቅርንጫፍ ሊሆን ይችላል። ሁላችንም እዚህ ጉዳይ ላይ አንድ ነን። በነፃነት፣ በህብረ ብሔራዊነት፣ በኢትዮጵያ አንድነት በዚህ ጉዳይ ላይ የሚደራደር የለም። በዚህ ላይ ግን ምንድን ነው እዚህ ጋር ጽንፈኛ አለ፣ እዚህ ጋርም ጽንፈኛ አለ። ይሄ በግራ ያለው ጽንፈኛ እኛን የነፍጠኛ ተላላኪ ይለናል። ያው እናንተም ሰምታችኋል ሰበካውን። የነፍጠኛ ተላላኪ ነው። የድሮ ስርዓትን አምጥቶ ለማንገስ ነው። የፊውዳል ስርዓት ሊመጣ ነው። ኦሮሞ ተነስ ነው የሚለው። በሌላ በኩል ደግሞ ተረኛ መጥቶብሃል። ይሄ የግራኝ መሐመድ አይነት ዘመን እየመጣብህ ነው፣ አማራ ተነስ የሚል አለ። ይሄንን ሸርቦ ቀርጾ የሚሰጥ አጀንዳ ቀራጭ ደግሞ አለ። በዚህ መሀል መሳሳብ አለ ማለት ነው። እዚህ አካባቢ ችግሮች ደግሞ ሲፈጠሩ ያንን አፈታት ላይ አንዳንድ የሚፈጠሩ ስሜቶች አሉ። ከዚህ የዘለለ ግን በብልጽግና መሀል ምንም ችግር የለም። ብዙ ጊዜ ተነጋግረናል። ባንነጋገር ኖሮ በጋራ ቁጭ ብለን በማዕከላዊ ኮሚቴ ደረጃ በርካታ ጊዜ ተወያይተናል። በዞንና በክልል
አመራር ደረጃ ኢቨን ቅርብ ጊዜ ከ ኦሮሚያ ልዩ ዞንና የሰሜን ሸዋ አካባቢ ችግር ከተፈጠረም በኋላ ቁጭ ብለን ተወያይተናል። ማን ምን እያደረገ እንደሆነ እና ከዚህ በፊትም በህብረት ምን ሰርተን እንደነበረ አሁንም ያለውን ቻሌንጅ እንዴት ማለፍ እንዳለብን ተወያይተናል። ችግሮች እየተፈቱ ነው፣ ከዚህ በኋላም እየተፈቱ ነው የሚሄዱት ማለት ነው። ውድ የዩቲዩብ ቤተሰቦች ከአቶ ታዬ ደንዳ ጋር እያደረግነው ያለነው ቆይታ አላበቃም። አብራችሁን ቆዩ። ተመልሰናል የዩቲዩብ ቤተሰቦች። አቶ ታዬ በተለያዩ ማህበራዊ ሚዲያ ላይ የሚለጥፏቸው ጽሁፎች ባንድም ሆነ በሌላ መልኩ የድርጅቶን አቋም እንደሚያንጸባርቁ ተናግረዋል። ባንድ ወቅት እርሶ በማህበራዊ መገናኛ ዘዴ ላይ አብን የፖለቲካ ካንሰር ነው የሚል ጽሁፍ ለጥፈው ነበር። በርግጥ የድርጅቱ አቋም እንደዛ ነው? ምክንያቱም አንድ የዴሞክራሲያዊ ሽግግርን ይፈጽማል ብለን ኦር ያደርጋል ብለን የምናስበው ድርጅት በዚህ መልኩ ሌላውን ፓርቲ መፈረጅ ነበረበት ወይ? ያው እኛ እንደ አቅጣጫ በኢትዮጵያ ፖለቲካ መተማመን እንዲኖር የፖሊሲ ልዩነት ቢኖርም የፕሮግራም ልዩነት ቢኖርንም ያለችን አንድ ሀገር ነች። በዋና ዋና ሀገራዊ ጉዳዮች ላይ መግባባት እንዲፈጠር እንፈልግ ነበረ። ለዛም ስንሰራ ነበረ። ይሄ ግልጽ መሆን አለበት። ግን አንድ ፓርቲ ወጣ ብሎ ይሄ ተረኛ የሚል አጀንዳ አምጥቶ ያለ ምግባር ሲፈርጅ ያው የሱን ማንነት መልሰ መናገር የግድ ይላል ማለት ነው። ያንን ደሞ ዝም ብያ አላልኩም። ከመሬት ተነስቼ ወያኔ ህይወት መሰረቱ በኦሮሞ ህዝብና በአማራ ህዝብ መካከል መጠራጠር እንዲኖር መስራቱ ነው። እሳትና ጭድ ያውጣቃላችሁ ሁላችሁ አህያና ጅብ እና ይሄ ሁለቱ ማህበረሰብ ፈጽሞ ሊታረቅ የማይችል ህልም ነው ያለው የሚል ትርክት አስቀምጦ ያንዳንዱን ደግሞ በየቦክሱ በየሳጥኑ አስቀምጦ በፈለገ ጊዜ እዚህ ነካርጎ አጀንዳ እንዲሰጥ በዚህ በፈለገ ጊዜ እንደዚህ እና በዛ ነው ሲደላ የነበረው። ሶ ይሄንን ትርክት ያው አይ ቲንክ በዚህ ትርክት በኢትዮጵያ ፓርላማ ሁሉም እንደሚያውቀው አማራ ክልል 138 ወንበር አለው። ኦሮሚያ ክልል 178 ነው። ሲደመር ይሄ ከ300 ምናምን በላይ ነው ወንበሩ። በኢትዮጵያ ውስጥ የሚወሰን ውሳኔ ማንኛውም ከሁለቱ ይሁንታ ውጪ ሊሆን አይችልም። ሁለቱ ተባብረው እምቢ ቢሉ ምንም አልነበረም ማለት ነው። ግን የነበረው ትርክቱ አንዱ ሌላውን እንዲፈራ፣ አንዱ ሌላውን እንደ ስጋት እንዲያይ እና የኢትዮጵያ ዲሞክራሲ እንዲቀጭጭ ሆነው በዛ ሴራ ነው። ይሄ ሴራ ለመስበር ኦሮማራ ታቃላችሁ 2010 ባህር ዳር ላይ ህዝብ ለህዝብ የተላቀሰበት እና ታሪክም የሰራ ግንኙነት ነበር። ያ ኦሮማራ ሲፈጠር ትብብሩ ሲፈጠር ግዙፍ የነበረው ወያኔ ያው ጠፋ ማለት ነው። ኦፍኮርስ የህዝብ ሌላ ትግል አልነበረም ማለት አይደለም። በየግሉ ብዙ መስዋዕትነት ተከፍሏል። ግን ያ ወሳኝ ጉዳይ ነበር፣ በዛ ደረጃ መስማማት ማለት ነው። አሁን ላለው ኦፍኮርስ ለመጣው ለውጥ ቁልፍ ሚና ነበረ። ከዛ በኋላ ግን እዛ መሀል የተሰራው ስራ አሁን ምስቅልቅሉ አምና በአማራ ክልል እና ኦሮሚያ ክልል ተማሪ ለተማሪ የነበረውን አሳፋሪ ጉዳይ ሁሉም ያስታውሳል። በዛ ሚና ማን ነው ሲጫወት የነበረው ነው? አብን እንደተወለደ ልንገራ። አብን እንደተወለደ 2010 ሰኔ አካባቢ ነው የተመሰረተው።
አጀንዳው ምን ነበር ነው? ኦሮማራ ፌክ ነው የሚል ግን ሁሉም ያውቃል ምን ያህል ተጽኖ እንደፈጠረ። እሱ በዛ አይነት የፖለቲካ ፍረጃ ሊያስከድ ይችላል። ለምሳሌ ኦሮማራ ታክቲካል አላያንስ ይመስልኛል አይደለ? አይደለም አይደለም ስትራቴጂክ ነው። አይደለም በጣም ስትራቴጂክ ነው። በጣም ስትራቴጂክ ነው። ኦሮሞንና አማራን ለማጋጨት እና ለመለያየት የሚፈልግ ኃይል ጁንታው ብቻ አልነበረም። ኢትዮጵያን ለማዳከም የሚፈልግ ማንም በዛ ደረጃ ነው የሚያስበው። በሞሶሊኒ ጊዜም ሐሳቡ ነበረ። ሙርሲም መሐመድ ሙርሲም ሲለነበረው እሱን ነው። ሶ ኢትዮጵያን ወደ ብልጽግና እናሻግር፣ ኢትዮጵያን ትልቅ እናድርጋት ሲባል ሁሉም ብሔር ብሔረሰቦች መተባበር አለባቸው፣ ሁሉም የድርሻቸውን መወጣት አለባቸው። ይሄ እውነት ሆኖ ግን ደግሞ ይሄ ሁለቱ ማህበረሰብ የሚቃረንበት ሁኔታ ከተፈጠረ ያ ፍላጎት ወደፊት ሊሄድ አይችልም። ስለዚህ ግንኙነቱ ስትራቴጂክ ነው የነበረው። ኢት ዋዝ ኖት ታክቲካል። ታክቲካል ነው ለጊዜ ነው ምናምን ተብሎ ኦፍኮርስ ነገ ይጣላሉ ነገ ይባላሉ ብሎ ሲል የነበረው ጁንታው ነው። ያንን ከአፉ ተቀብሎ በዛ ደረጃ ይሄንን የለውጥ ኃይል ተረኛ ነው የሚል ትርክት ያመጣው እሱ ራሱ ነው። ቅድም ያነሳህልኝ ፓርቲ በዚህ በኩል ደግሞ ይሄ ነፍጠኛ ነው የሚል ደግሞ ያመጣል። ከበስተጀርባ ሆኖ ግን ያንን ፋይናንስ የሚያደርግ የሚያንቀሳቅስ አጀንዳ የሚሰጥ ስትራቴጂ የሚሰጥ ደግሞ ጁንታው ነበር። ሶ ከዚህ አንጻር ግን ህወሓትንም ቢሆን ኦነግ ሸኔን ታጣቂ ኃይሎች ናቸው። በዚህ መልኩ አልፈረጃቸዋቸውም። አብነን በዚህ መጠን መፈረጅ ለዴሞክራሲያዊ ስርዓት ግንባታ ተገቢ ነው? እኛ አብነን አልፈረጅንም። ምክንያቱም እንደ ፓርቲ አብነን አልፈረጅንም። እንደ ፓርቲ የፓርቲዎች አቲቲዩድ ለዴሞክራሲ ስርዓት ግንባታ፣ የፓርቲዎች ባህሪ ለዴሞክራሲያዊ ስርዓት ግንባታ ትልቁን ሚና ይጫወታል። ፓርቲዎች በራሳቸው ዴሞክራሲያዊ የሆነ ባህሪ ሊኖራቸው ይገባል። በዚህ መልኩ ፓርቲዎችና ተቃዋሚና ገዢ ፓርቲ መገፋፋታችሁ ዴሞክራሲያዊ ስርዓትን ለምንፈልገው ዴሞክራሲያዊ ስርዓት መምጣት ያደርሰናል? እዛ ጫፍ አያደርስም። መገፋፋት አያስፈልግም። ስንካሰስም በልኩ በእውነት ላይ የተመሰረተ መሆን አለበት። ይሄ ግልጽ መሆን አለበት። ነገር ግን ደግሞ አንድ እጅ ብቻውን አያጨበጭብም። አንተ ያለ ምግባሪ ስትፈረጅ ዝም ብለውጠ በዛ ደረጃ መሄድ አትችልም። በተመሳሳይ ያለውን እንትን እያልክ በኋላ መወያየት ያስፈልጋል። አሁን የኦሮሞን ህዝብ በተረኝነት በዛ ደረጃ ሁሉም ኢትዮጵያዊ የሚያይበት የኢትዮጵያ የኦሮሞ ማህበረሰብ ካለው የኢትዮጵያ ኢኮኖሚ ማዕቀፍ ውስጥ ምን ያህል ፐርሰንት ነው ያለው? በኢትዮጵያ ቢሮክራሲ ውስጥ የኦሮሞ ህዝብ 40% ገደማ ሆኖ ምን ያህል ነው ያለው ተብሎ እየታየ ግን ተረኛ ሆኖ ሁሉን ነገር ተቆጣጠረ፣ ሁሉን ነገር አርጓል። ለማሸማቀቅ ለማስጠላት የተሰበከ ሰበካ፣ ህዝብን ለህዝብ ህዝብን ከህዝብ ለማጋጨት የተሰራ ስራ በጣም ከባድ ነው በዛ ወገን። ሶ ይሄ ሊነገረው ስለሚገባ ህዝብ ከህዝብ ከዚህ በፊትም ወንጀል ማለት ግጭት ኖሮት አያውቅም። ኤሊቶች ናቸው ያንን የሚያደርጉት፣ ወደፊትም አያደርግም። አሁንም ህዝብ ከህዝብ ችግር የለውም፣ ግን ችግሮች በህዝብ መካከል እንደሆኑ አርገው በመሬት ላይ ያልሆነ ሰበካ የሚያደርግ ፓርቲ መቆጠብ አለበት። በወንጀልም ሊያስጠይቅ ይችላል። ከእኛም አንጻር የምናይ ነገር ካለ እናያለን ማለት ነው። እሺ፣ አመሰግናለሁ። እስቲ አጣዬን ጉዳይ እናንሳ። እኔ እንደ አንድ ዜጋ አጣዬን ያወደመው ኃይል አንድ ከመንግስት ወይ የተሻለ ጉልበት አለው አሊያም በመንግስት መዋቅር ይደገፋል ሰዎች እንደሚሉት እንደዛ አይነት ጉልበት ይኖራል ብዬ አስባለሁ። እርስዎ ደግሞ አጣዬና አካባቢዋ ላይ ኦነግ ሸኔ የለም ይላሉ። በአንድ ቃለ ምልልሶ ላይ ይህንን አድምጫለሁ። አጣዬ በማን ወደመች? ይሄን ጉዳይ ያው ከተለያዩ ሚዲያዎች ጋር አንስተናል። በተጨባጭ
ማን ነው ምንድን ነው የሆነው የሚለውን የፌደራል ፖሊስም ያጣራው ነው የሚገኘው። ከመንግስት በኩል በዛ ቦታ ላይ ተሳተፈ አለ ወይስ የለም? ከህብረተሰቡ ውስጥ ደግሞ ማን ነው ምንድን ነው ደግሞ ያለው የሚለውን ያጣራ ነው የሚገኘው። ግን አጣዬ ብቻ ሳይሆን ከአጣዬ በፊት በጣም በርካታ መንደሮች የተቃጠሉ አሉ። በርካታ ህዝብ የተፈናቀለ ነበር። በዚህ በኩልም ያው ሌሎች ነጥሎ እንደሚያለቅሱ ሳይሆን አማራ ላይ የደረሰ ጉዳት የኦሮሞ ጉዳት ነው፣ የኢትዮጵያ ጉዳት ነው። ኦሮሞ ላይ የደረሰም ጉዳት የአማራ ጉዳት ነው፣ የኢትዮጵያ ጉዳት ነው። ነገሮችን በምሉእ በዚህ ደረጃ ማየት የተሳናቸው በአንድ በኩል ያለውን ችግር በጣም አግዝፈው በሌላ በኩል ያለውን ደግሞ እንደሌለ አድርገው የሚያነሱ አሉ። በዛ ምክንያት ያነሳቸው ነገሮች አሉ። እሱ እየተጣራ ነው የሚገኘው። ግን እኔ ባለኝ መረጃ አሁንም ሸኔ በዚህ በወለጋ በኩል ነበረ፣ በደቡብ ኦሮሚያ በኩል ነበረ። እዛ አካባቢ ስለመኖሩ መረጃው የለም። የአማራ ብሔራዊ ክልላዊ መንግስት ባወጣው መግለጫ ግን ኦነግ ሸኔ ድርጊቱን እንደፈጸመ ያምናል። አንድ ፓርቲ ውስጥ ሆናችሁ መናበብ የለም ማለት ነው? አይ መናበብ ይኖራል። አንድ ፓርቲ ውስጥ ብቻ ሳይሆን አንድ ዞን ላይም ሆነ የተለያየ መረጃ ሊኖር ይችላል። አንድ ፓርቲ የተለያየ በዚህ በሀገር ደረጃ ሳይሆን ማለት ነው። ሶ መረጃውን ተለዋውጦ ምንድን ነው ያለው ምንድን ነው የሌለው ማለት ላይ እንትን ሊኖር ይችላል። ግን ዞሮ ዞሮ እኛ ባለን መረጃ ያው ጽንፈኞች ምናልባትም የጁንታውም ሴራ ያለበት ህዝብን በህዝብ ላይ ለማነሳሳት የተሰራ ስራ ነው ብለን ነው የምናምነው። ከዚህ በፊትም ያው ግጭት እዛ አካባቢ ያው ከአጣዬ በፊት የነበረው ነበረ። መከላከያም ያየበት ሁኔታ ነበር፣ መግለጫም የተሰጠበት ነበረ። ግጭቱ የነበረው እዛው አካባቢ ባለው ገበሬ ነው እንጂ ሸኔ የለም የሚል ነበር ማለት ነው። ሶ ያ መረጃ የኔ ብቻ አይደለም። ግን በአጠቃላይ ትክክለኛው ነገር ተጣርቶ ምንድን ነው የሆነው፣ ማን ነው ያጠፋው፣ ሴራው የማን ነበረ፣ ምናልባትም ከመንግስትም ወገን የሚኖርበት ከጸጥታ ኃይሉም የሚኖርበት ከማህበረሰቡም ደግሞ በዛ ደረጃ ያለበት ካለ ተጣርቶ ተጠያቂ መሆን ያለበት ይጠየቃል። እየተጣራ ስለሆነ በዛ ደረጃ መታየት አለበት ነው። ግን አቶ ታዬ በዚህ መጠን አንድ ከተማን የሚያወድም ኃይል ቅድሜ እንደተናገርኩት ወይ ከመንግስት የተሻለ ጉልበት ሊኖረው ይገባል፣ አሊያም በመንግስት መዋቅር ውስጥ ድጋፍ ያለው መሆን አለበት። ይሄ ግልጽ ነው ሊሆን የሚችለው። ይህንን ማጣራት ለመንግስት ምኑ ላይ ነው እንቅፋት የሆነበት? ቀድሞ መከላከል ሳይቻልም ነበር ወይ? አንድ ከተማን የሚያጠፋ ኃይል እንግዲህ ወደ እንትኑ እንውሰደው፣ ግዝፈቱን የጉዳቱን ግዝፈት እንየው። በሺዎች የሚቆጠሩ እርሶም እንደተናገሩት ወደ 40 ሺህ የሚቆጠሩ ኦሮሞዎችም ተፈናቅለዋል ከቦታቸው፣ የአጣዬ አካባቢ የሚኖሩ የአማራ ኦሮሞዎች በጣም በብዙ ሺህ የሚቆጠሩ አማራዎች ተፈናቅለዋል ከዛ አካባቢ። መንግስት አያውቀውም ነበር ፈጽሞ ይህን የሚያህል ጉዳት? አይ መንግስት አሁን እኮ ብያለሁ፣ እንዴት እንዳላየኸኝ አላቅም እንጂ ያው ጽንፈኛ በእኛ ክልል አምና ታውቃለህ ምን ያህል ጉዳት እንደደረሰ። ይሄ ጽንፈኛ በአንድ በኩል መዋቅር ውስጥ ያሉትን አጌንስት ሂም ወይም በሱ ተቃራኒ የሚቆሙትን ያስፈራራል፣ ሌሎችን ደግሞ ምናልባት በስሜት በሆነ ነገር ያሳምናል፣ እንትን ይላል ማለት ነው። ሶ ጽንፈኝነት በመዋቅር ውስጥ ከገባ ችግር ይፈጠራል። እኛ ጋ እንደነገርኩ
ከላይ እስከ ታች አገንስ ጽንፈኛ መናገር የማይቻልበት ወቅት ነበር። ሶ የደረሰው ጉዳቶች ከመንግስት አሁን ሻሸመኔን የደረሰው ጉዳት ተዝልሃል። እንደውም ሱንሱን ሲታይ የታጠቀ ማይል አልነበረም ማለት በትጥቅ ደረጃ የመጣ ሳይሆን ዛው ወይም ተደራይቶ ቀደም ብሎ ገብቶ በኢሳት በነዳጅ ምናምን የተሰራ እንትን ነው። ሶ ጥፋት ለማጥፋት ቀላል ነው፣ መገንባት ነው የሚከብደው። በቀላል ኃይል ብዙ ነገር ማጥፋት ይቻላል። 10 ሰው 20 ሰው ከተማን ማቃጠል ይችላል። ሶ ከዛ አንጻር አይደለም መታየት ያለበት። መታየት ያለበት የነበረው መዋቅር እዛ አካባቢ ኢቭን ለግጭቱ መነሻ የነበሩ የሆኑ እንትኖች ምንድናቸው የሚለውን እና መዋቅራችንን መፈተሽ ያስፈልጋል። ምናልባትም እንግዲህ ሰሞኑን ያያያቸው ነው የአማራ ክልልም የጸጥታ ኃላፊዎች እንትን የሚላቸው ሊኖር ይችላል። ከዛ ጋር ሊያያዝ ይችላል ላይያያዝ ይችላል እኔ አላቅም። ግን የመንግስት መዋቅር ውስጥ ለዛ መነሻና መድረሻ የሆኑ ያንን ደግሞ ለአጀንዳ ያንን ተከትሎ የሆነውን ታቃል እሱ እዛ ሆነ ተከሰተ ጉዳቱ ደረሰ ከጉዳቱ በኋላ ደግሞ የመጣው አለ ማለት ነው። ሶ በሰሄራ ፖለቲካ የሆነን አጀንዳ ኢቭን መንግስት ውስጥ ያለው ከዛ ከውጪም ሆኖ ያንን ሊያንቀሳቅስ ይችላል። የትኛው ማን በምን ደረጃ ተሳተፈ የሚለው ግን ያው የሚጣራው አሁን እየተደረገ ያለው ማጣራት ምርመራ ያጋልጣል ብዬ አምናለሁ ማለት ነው። እስቲ ወደ ትግራይ ደግሞ ልውሰዶት። ትግራይ ክልል እንግዲህ በጊዜያዊ አስተዳደር ስር ነው የወደቀው። ትግራይ ክልል ውስጥ በአንድ ወቅት እርሶ በሰጡት ቃለ ምልልስ ትግራይ ክልልን ያመሰ ያለው ህወሓት የጁንታው ቡድን ነው ማሊያ ቀይሮ የሚል አይነት አገላለጽ ተጠቅመዋል። መከላከያ አደረገው እንዲባል ሴቶችን የሚደፍረው ንብረት የሚዘርፈው ሰዎችን የሚገለው የህወሓት ጁንታ ቡድን ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ ደግሞ በቅርቡ ለህዝብ ተወካዮች ምክር ቤት ባቀረቡት ሪፖርት ላይ በመከላከያ በኩልም አንዳንድ የስነ ምግባር ጉድለቶች እንደነበሩ፣ የዲሲፕሊን ግድፈቶች እንደነበሩ ተናግረዋል። የትኛውን ቃል እንመን አቶ ታዬ? ይሄ የሚጋጭ አይደለም። የኛ መዋቅር መከላከያም ሊሆን ይችላል ፖሊስም ሊሆን ይችላል ስህተት የሚሰራ የለም አይባልም ማለት ነው፣ ሊባልም አይችልም። ሶ እዛ ውስጥ በንዴት ያው እነሱ የፈጸሙት በጣም አስነዋሪ በደል ነበረ በመከላከያ ላይ። ሶ ያ ስሜት አለ። ከዛ አንጻር አንዳንድ አባላት የሚፈጽሟቸው ስህተቶች ይኖራሉ። ይሄ እንዳለ ሆኖ ግን ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት ደግሞ ቀደም ብሎ ፍጹም በዲሲፕሊን በተመራ ሚሽን ነው የጨረስ ነው ሲሉ ነበር። ያው በአጠቃላይ ሲታይ ነው ያው ከዛ በኋላ አሁን ካለቀ በኋላ ያው ጁንታው በራሱ በሚሰራቸው ሴራዎች ሰው መሃል ሆኖ ቄስ መስሎ ትንኮሳ ሲያደርግ እና ጉዳት ሲደርስ መከላከያ ደግሞ በስሜት የሚላቸው ነገሮች ሊኖሩ ይችላሉ። ግን በአጠቃላይ የመጀመሪያው ዙር ያው ከተማዎች ሙሉ በሙሉ ሊወድም የሚያስችል ነበር። ጦርነት ነው የተካሄደው። ግን ያ ሳይደረግ በጥንቃቄ የተወሰደ ነው ለማለት ነው። የሚጋጭ አይደለም። ይሄም በአጠቃላይ ሲታይ እንደዛ ነው። ውስጥ ላይ ግን የሚከሰቱ እዚያም እዚህም ስህተቶች ይኖራሉ። ከኔ አንጻር ግን አንደኛ ይሄ ቡድን ከልምዱ ያ ቅድምም ባወራናቸው እንትኖች የሴራ ቡድን ነው፣ ሴራ ነው የሚሰራው። ወደ ጦርነት ከመገባቱ በፊት የሻቢያን ወይም የኤርትራ ሰራዊት ልብስ እያሰፋ እንደነበረ በአልሜዳ መረጃዎች ሲወጡ ነበር። የኢትዮጵያን መከላከያ ሰራዊት ልብስ እያሰፋ እንደነበረም መረጃዎች ሲወጡ ነበር። ያ ምን ለማድረግ ነው?
የሚለውን አንደኛ ተመሳስሎ ለማጥቃት ነው። ሁለተኛ ደግሞ መከላከያ መስሎ ህብረተሰቡ ላይ ጉዳት አድርሶ ህብረተሰቡ አገንስት መከላከያ እንዲቆም ለማድረግም ያመቻል። ያንን ሲያረግ ነበር ኦነግ መስሎ በእኛ ክልል ኦሮምኛ ተናጋሪዎችን አስተማርቶ ያኔ ኦነግ ሲንቀሳቀስ በነበረበት ወቅት 86 87 90 ምናምን አከባቢ ልብስ ቀይሮ የራሱ ሰራዊት ኦነግ መስሎ ለሊት በማይታይበት የሰው ቤት ሲያቃጥል ሲገል ሲዘርፍ ነበር። ሴራ በዛ ደረጃ ሲሰራ ነበር ማለት ነው። ሶ ከዚህ በመነሳት ሎጂካሊ ሲተነት ነው ይሆነ ያለው በጁንታው ነው ወደሚል መደምደሚያ ነው የሚያመጣ ማለት ነው። የኤርትራ ሰራዊት አልገባም ይያሉኝ ነው። የኤርትራ ሰራዊት ገብቷል አልገባም የሚያቀው አካል አለ? አይ ቲንክ አልገባም የተባለም አልመሰለኝም። ግን በድንበር በኩል ኤርትራ ላይ ይታወቃል ሮኬትም ተኮሷል እነሱ ወደ እነሱም ገብቶ ጥቃት እንዳያደርሱ እነሱም ድንበር አካባቢ የገቡበት ሁኔታ እንዳለ ጠቅላይ ሚኒስትሩም የሰጡት መግለጫ ላይ የሚታይ ነበር። አጠቃላይ ግን እሱ ከኔ ጋር የሚያያዝ አይደለም። እኔ ነኝ አይመጥንም። እሺ ወደ ሌላ ጥያቄ ለለፍ። ሰሞኑን በርሶ ማህበራዊ ሚዲያ ገጽ ላይ ብልጽግና ለዜጎች ክብር ይሰራል የሚል መልእክት ተላልፎ ነበር የምርጫ ቅስቀሳው ጋር ተያያዥ ሆኖ። ብዙ ሰዎች ይህንን ቃል እንደ ስላቅ ይወስዱታል። ምክንያቱም ብልጽግና ፓርቲ ብዙ ጊዜ ከዜጎች መፈናቀል፣ ሞት እና ከንብረት ውድመት በኋላ ድግሶች አሉት። ፓርኮች ይመረቃሉ ወይ ድግሶች ይኖራሉ። በቅርብ እንኳን የጠቅላይ ሚኒስትር አብይ አህመድ የ3ኛ ዓመት በዓለ ሲመትን አክብራችኋል። ብዙ ሰው ቅራኔ አቅርቧል በዚህ ጉዳይ ላይ። እኔ እንደታዘብኩት በማህበራዊ ሚዲያ ላይ ብዙ ጥያቄ አስነስቷል። አይቃረንም። ብልጽግና ለዜጎች ፓርቲ ለዜጎች ክብር ይሰራል። ለዜጎች ክብር የሚሰራ ፓርቲ ነው። ይሄ በፕሮግራሙም ላይ የተንጸባረቀ ነው። እኛ እንደ መርህ የምንከተላቸው 3 ነገሮች ናቸው። አንደኛው ህብረ ብሔራዊነት ነው። በኢትዮጵያ ውስጥ ያለው ብዝህነት በአግባቡ መከበር አለበት የሚል ነው። እዛ ውስጥ ግን የኢትዮጵያ አንድነት ለድርድር እንዳይቀርብ ተደርጎ ማለት ነው። ሁለተኛው ነጻነት ነው። ኢትዮጵያውያን ዋጋ የከፈሉት ለረጅም ጊዜ በሀገራቸው ላይ በነጻነት ለማሰብ በነጻነት ለመንቀሳቀስ ለመስራት ነው። እሱን ማረጋገጥ የግድ ነው የሚል ነው። ሶስተኛው የዜጎች ክብር ነው። ባለን አቅም ለዜጎቻችን ክብር እንሰራለን። በውስጣችንም ውጭ ያሉ ዜጎቻችንም ክብራቸው እንዲጠበቅ እንሰራለን የሚል መሪ አለን ማለት ነው። አሁን ምንድን ነው ሰው በእቅድ ነው የሚሰራው። በእቅድ እየሰራ ያው ለልማት በእቅድ ተሰራለ፣ ፕሮግራም አለ። አመት ጠብቆ ነው የሚመጣው። አሁን ባለፈው ፋሲካን አሳልፈናል። እሱ አመት ጠብቆ ፕሮግራም ጠብቆ ነው የሚመጣው። ግድያ ግን የወንጀለኞች ሽብርተኞች ያለ እቅድ ነው የሚያረጉት። እነሱ አጀንዳ ለመፍጠር ሲሰሩ ያንን ለማምከን ወንጀለኞችን ለመቆጣጠር ያንን የሚያደርግ ኃይል አለ፣ ሚሊሻው አለ፣ ፖሊሱ አለ፣ መከላከያው አለ፣ ተሰማርቷል፣ ዋጋ እየከፈለ ነው። እሱ በዛ ይቀጥላል። በሌላ በኩል ያለውም ደግሞ መቀጠል አለበት። የነሱን አጀንዳ ተከትለን በየወቅቱ እያለቀስን ሁሌ በዛ ደረጃ እንድንሆን ነው የሚፈልጉት። እዛው በነበርንበት እንድንቆም ነው የሚፈልጉት። እኛ እሳት ውስጥ ሆነን ሸገርን ሰርተናል። እሳት ውስጥ ሆነን እሳቱ ብቻ ላይ አተኩረን ቢሆን ምንም ጠብ የሚል ነገር አይኖርም። እሳቱ ውስጥ ሆኖ እንጦጦ ተሰርቷል። እሳቱ ውስጥ ተሆኖ አሁንም በወንጪም በጎርጎረም በኮይሻም እቅድ አለ። የምንሰራቸውን ስራዎች ሁሉም ዘርፍ ዘርፍ ነው ያለው።
ዳሴን እየሰራን ነው ለንሞላ ነው በዚህ መሃል የሚሞት ሰው አለ ሽብርተኞች የሚያደርጉት ነገር የሚንችለውን ለመከላከል በዛ ደረጃ እየሰራን ነው ከዛ አልፎ ግን የሚሆን ነገር አለ እሱንም በዛ ደረጃ በዛ መስመር ይከተላል በዚህ በኩል ያለው ወስራ ኢትዮጵያ ለማት እሱም ለኢትዮጵያ መስራት ነው ማለት ነው ሶ የሚጋጭ ነገር ነው ብዬ አልወስድም ማለት ነው ከአቶ ታዬ ደንዳ ጋር ያደረግነው ያለው ነው ቆይታ አላበቃ አብራችሁን ቆዩ አቶ ታዬ ደንዳ በጣም ብዙ ሰዎች አሁን ላይ የሚጠይቁት አንድ ጥያቄ አለ ፓርኮች ገንብታችኋል በርግጥ የኢትዮጵያ ህዝብ በከፍተኛ የሆነ ጥያቄ ውስጥ አለ ይቺ ሀገር ትልቅ ተቃርኖ ያለባት ሀገር ናት ህዝቧ በፖለቲካ ጉዳይ አለ መግባባቶች አሉ በኢኮኖሚ ጉዳይ በባንዲራ ጉዳይ በተለያዩ ጉዳዮች ላይ ቅራኔ ያለብን ማህበረሰቦች ነን ፓርክ ቀዳሚ ጉዳይ መሆን ነበረበት ወይ አይ ቲንክ ከዚህ አንፃር ጥያቄ ያላቸው ሰዎች አሉ ግን ፓርክ ቀዳሚ ጉዳይ አልሆነም የራሱን መስመር ይዞ ነው እየሄደ ያለው መከላከያን ሪፎርም ማድረግ ሁሉም ያውቃል ቅድም እንዳነሳውል የወያኔ መንፈስ ያረፈበት በአመለካከትም በብቃትም በአደረጃጀትም ብዙ ችግር የነበረበት መከላከያ ነበር የነበረን እና አይ ቲንክ ህብረተሰቡም የኔ ነው ብሎ የማያምንበት ደረጃ ነው የነበረው አንተም ታውቃለህ መጡብኝ ነው እንጂ መጡልኝ አይላቸውም ነበር ሶ ያንን በእሳቤ ደረጃ በመዋቅር ደረጃ በብቃት ደረጃ በርካታ ማሻሻያዎች መጥተዋል እዛ ሶ ፓርክ ብቻውን አልተሰራም በጎንዮሽ የተሰራውን ሰው ለምን አይመለከትም የህግ ማሻሻያዎች በኢትዮጵያ የንግድ ህጉን የማህበራት ህጎች በርካታ ስራዎች በጎንዮሽ የተሰሩ ነው ፓርክ የሱን ጥሎ የተሰራው ፓርክ ብቻ ነው ሌላን ይፈልጋል ውሸት ነው ሰይራም ነው ይሄ በራሱ በጣም ብዙ ነገር ተሰርቷል including ብልጽግና መመስረት የነበሩ በየዞኑ የነበሩ እንትኖችን አስማምተው እሱም እንዳይፈጠር ብዙ ሰይራ እየተሰራ እሱን አልፎ እንደ ፓርቲ ብዙ ሰርተናል የኛ ፕሮግራም የኛ ፖሊሲ ሆም ግሮን ኢኮኖሚ ፖሊሲ ተቀርጿል በዚህ ሀገር ላይ የግብረ የገጠር ፋይናንስ ከዚህ በፊት ያልነበረ ተዘርግቷል አሁን እየተሰራ ያለው በበጋስ እንደኔ ማምረት እንትንም እየታየ ነው የሚቀሩት ነገሮች ይኖራሉ ግን እየተሰራ ነው ሶ የተሰራው ፓርክ ብቻ ነው ይሄ ለመዝናኛ ነው ኢትዮጵያ ጉዳይ አይደለም ውሸት ነው ተነጥሎ የሚወራ ነገር ነው የሴኩሪቲ ማዋቅሩን ለማሻሻል ብዙ ርቀት ተሄዷል ከፓርቲዎች ጋርም ኦፍ ኮርስ በርካታ ፓርቲዎች ያለውን ለውጥ እየደገፉ ነው ሆንም ሶ ብዙ በርካታ ነገሮች እየተሰሩ ነው መግባባት ብሔራዊ መግባባትንም ለማምጣት አይ ቲንክ የኢርቅና የብሔራዊ መግባባት ኮሚሽን አለ በዛ ደረጃ ኢቭን የድንበርና የማንነት ኮሚሽን ሁሉም አሳይመንታቸውን እየሰሩ ነው ከዛም የዘለሉ ያወጣ ብሎ መታየት አለ መታየት ሌላ ነገር ሆኖ ብዙ ቅራኔዎች አሉ ያንን ቅራኔ ለመቅረፍ ሌላው ቀርቶ አሁን ናሽናል ዲያሎግ ወደ ናሽናል ዲያሎግ የነበረ የኦሮማራ ውይይት ነበር በመሁራን ደረጃ የተደረገ ነበር ምክንያቱም አምናም ከዛም በፊት ከዛም በኋላ እዚህ መሃል እሳት እንዲቀጣጠል ሲሰራ ስለነበረ በርካታ ጊዜ ውይይት ፈፈር ቀረበበት ነው አሁን ወደ ናሽናል ዲያሎግ አድጎ ሁሉም የተሳተፉበት ኢቭን ባለፈው ሳምንት ውስጥ ሃይሊ ሪዞርት ላይ የተደረገ ነበር ምናልባት የሚዲያ ሽፋን መሰጠት አለ መሰጠቱ ላይ ሊሆን ይችላል እየተሰራ ያለው ዘርፈ ብዙ ነው ኢቭን አሁን ይሄው ላይ ሆነን የዝናብ እንትን ያው በድርቅ በርካታ ጊዜ ስለምንጠቃ
ባለፈው ጠቅላይ ሚኒስትሩ ያነሱት የዝናብ ማዝነቢያ ሲስተም መጥቷል። ያ ብቻ ሳይሆን በዚህ ውስጥ ሆነን መንኩራኩር መጥቋል። እና እየተሰራ ያለው ፓርክ ብቻ ነው ሸገር ብቻ ነው ብሎ የሚያስብ በጣም የተሳሳተ ነገሮችንም ለማዛባት የሚሰራ ስራ ነው። እሱ ብቻ እሱ ሳይሆን አንድ አንድ ሚዛን ላይ ልናስቀምጣቸው የምንችላቸው ነገሮች አሉ። ለምሳሌ የህዝቦች ደህንነት አንዱ ነው። ፓርክ ታሳቢ የሚያደርገው በቀዳሚነት የሀገሪቱን ሰላምና ደህንነት ነው። ምክንያቱም ፓርክ ያለ ጎብኚ ምንም ነገር ነው። ጎብኚዎች መጀመሪያ ጎብኚዎች ጭንቅላት ውስጥ መምጣት ያለበት የሀገር ደህንነትና ሰላም ነው። ሀገሪቱ አሁን ላይ በብዙ ወገን እንደዚህ አይነት የደህንነት ስጋት ውስጥ ገብታለች። ዜጎች የደህንነት ስጋት ውስጥ በገቡበት ወቅት ፓርክን ማሰብ ምናልባት የቅደም ተከተሉ የተዛባ ይመስላል የሚሉ ወገኖች አሉ። አንደኛ ነገር ቅድም እንዳነሳውልህ የኢትዮጵያ ሰላምና ደህንነት አሁን የሚወራለትን ያህል አይደለም። በጣም ወደ መረጋጋት እየመጣ ያለ ግን ደግሞ አሁንም ከተማዎች፣ ወረዳዎች ውስጥ ጥቃት ይፈጸማል፣ ዜጎች ይሞታሉ። ያን ያህል አይደለም ለማለት እሱን በዛ ደረጃ ማየት ነው። አሁን ችግሩ የእሳቤ ነው። ሰው ሰላም የሚያጣው መሬት ላይ ሳይሆን ያው ጦር ከፈተው ወሬ የፈተው ይባላል። በርካታ ዩቲዩቦች፣ በርካታ ፌስቡኮች የሆነ አንድ ኢንሲደንት ሲፈጠር አጠቃላይ ሀገሩ እንደተተራመሰ አድርጎ የሚያቀርባል። የደረሱ ጉዳቶች፣ የሚሞቱ ዜጎች እና የሚወድሙ ንብረት ሳያሳዝነን ቀርቶ ሳይሆን በተጨባጭ ግን ተለክቶ መታየት አለበት። የኢትዮጵያ አሁን የጸጥታ መዋቅሩ በጣም እጅግ በጣም ሊባል በሚችል ሁኔታ እየተጠናከረ ነው። ግን ቅድም ያነሳሁት 11 ዞን ተቆጣጥሮ የነበረው ሽፍታ ቡድን አሁን የሚቆጣጠረው ቀበሌ የለውም። ግን ደግሞ ይሄ ማለት ምን ማለት ነው? ተስፋ ከመቁረጥ የተነሳ ሁለት ሆኖ አንድ ሆኖ ወጥቶ በሰላም የሚኖር ማህበረሰብ ወይ ገበያ ላይ ወደ ቤተክርስቲያን አካባቢ ወይ መስጊድ ሄዶ በአንድ ጠመንጃ ጉዳት ሊደርስ ይችላል። አሸባሪ ነው። ይሄንን ማየት ያስፈልጋል። ኢቭን እኛ በብዙ መልኩ የተጎዳ መዋቅር ያዘች ሀገር ይቅርና አሜሪካን ብትሄድ በዚህ ደረጃ የታመመ ሰው ወይም የሆነ እንትን ወጥቶ 20-30 ሰው በአንድ ቀን ይገላል። ንጹሐን ላይ መተኮስ ቀላል ስለሆነ እዚህ ጋር ደግሞ በደንብ ማየት ያለብን አንዱ ስለሌላው የነበረው አመለካከት በጣም የተበላሸ ስለነበረ ጽንፈኝነቱ እና ሴራውም በዛ ደረጃ ስለሆነ ይሄንንም ማመዛዘን ነው። የኢትዮጵያ መንግስት ያው ጁንታውና ሌላው ጠላት ኢትዮጵያን ለማመስ ለማተራመስ ከወጠኑት ሴራ አንጻር እጅግ በጣም የሚደነቅ ስራ ሰርቷል። ይህንን ማመን ያስፈልጋል። እዚህ ላይ ተስፋ አድርገን በዚህ ላይ ካፒታላይዝ እያደረግን ችግሮቻችንን የቀረፍን መሄድ አለብን። ያ ሲሆን ግን እኛ የምንሰራው ለዛሬ ብቻ አይደለም። እንደ ፓርቲም እንደ መደመርም ዛሬ ያለንን አቅም ደምረን ለነገ የተሻለች ሀገር ለመፍጠር ነው የምንሰራው። ሰላሙን ለማረጋገጥ ብራንች አለው ያንን የሚሰራ እሱ ላይ እየተረባረብን ነው። ያ አልተሰራም የሚል ካለ ውሸት ነው። ብዙ ነገር ተሰርቷል። በዚህ በኩል ደግሞ ልማቱ ላይም የሚሰራ ተቋም አለ። ያንንም ደግሞ መስራት ነው እንጂ አንድ ብቻ ሰርተን ይሄ እኮ ከዚህ ያልተሻለ ነገር ለማየት ሌላ ሀገር የሚሄድ በዚህ መንገድ ደግሞ የሚባክን የኢትዮጵያ ዶላር ብዙ ነው። ለኢትዮጵያውያን ይሄንን እዚህ ማቅረብ አይ ቲንክ ለኢትዮጵያ ኢኮኖሚ አበርክቶ ማድረግ ነው። ከውጭ የሚመጣውን ሳይሆን እዚህ ሀገራቸው ላይ ሀገራችን መበልጸግ እንደምትችል
በየቦታው በየሰፈሩ የብልጽግና ፖቴንሻል እንዳለ ሰው ጭንቅላት ውስጥ መፍጠር ቀላል ነገር አይደለም። ከበጋ እስከ ክረምት የሚዘንብበት ሀገር ላይ ሆነን ወደ በረሃ ሀገር እንሰደዳለን። አብዛኛው ችግር የፖሊሲ ችግር እንዳለ ሆኖ የእይታም ችግር አለ። ይሄንንም ለመቀየር በርካታ አስተዋጽኦ አለው ይሄ ስራ። ሀገራችን ተስፋ አላት ብሎ ሰው በሀገሩ ተስፋ እንዲያረግ ያረጋል። ስለዚህ ይሄንን ስናስብ ሙሉ በሆነ መልክ ማየት ነው እንጂ ያለብን ነጣጥለን ስናይ ችግር ይሆናል። ሌላው ጥያቄ ምናልባት ሰሞኑን እርሱም አንድ ሚዲያ ላይ ቀርበው ከሰጡት ማህበራዊ ሚዲያ ላይ ከሰጡት ቃለ ምልልስ ጋራ ይያዛል። ኦሮሞማ ምንድነው? ለምንድነው ሰው በስጋት የሚያየው? ያው ቅድም ያልኩህ ነው በስጋት እንዲሳል ስለተደረገ ነው እንጂ ኦሮሞማ በስጋት የሚታይ እሴት አይደለም። ኖርማሊ ኦሮሞማ ማለት ኦሮሞነት ነው። ኖርማሊ ያው ጉራጌ አለ ጉራጉማ ጉራጌነት ነው። ኢትዮጵያ አለ ኢትዮጵያዊነት ነው። ምንም የተለየ ነገር የለውም። ሌላ ትርጉም አላዘለም። ኦሮሞ ደግሞ ማለት ምን ማለት ነው? ኦሮሞ ኮንሰፕቱ ግን አቶ አሰፋ ጃለታ ኮንሰፕቹዋላይዚንግ ኦሮሞማ በሚለው መጽሐፋቸው ላይ ኦሮሞማን እንደ ግሎባል ፕሮጀክትም ፕላስ ናሽናል ፕሮጀክትም አድርገው ይወስዱታል። ያው ሰው እኮ በፈለገው ይተረጉማል። አንደኛ ኦሮሞማ ሊበላን መጣ ብሎ የሚተረጉሙም አሉ እኮ። አትሮጋጋም እኔ እኮ ትክክለኛውን እየነገርኩ ነው። በሌላ በአንድ በኩል ለዚህ አላማ ነው ሚል አለ፣ በሌላ በኩል ደግሞ ሌላ ሚል አለ። ያው ጽንፈኞች የሚተረጉሙበት አቅጣጫ ያው ነው። ህዝብ በህዝብ ላይ መተማመን እንዳይኖር፣ ሌላው በስጋት እንዲያየው የሚፈልጉ አሉ። ግን ኦሮሞነት ከአማራነት ከሲዳማነት ከሶማሌነት የተለየ ኮንሰፕት አይደለም፣ መሆን ነው። ኦሮሞ የሆነ ሰው ኦሮሞ ያው ነው ማለት ነው። እዛ ውስጥ ግን ያው የኦሮሞ ባህሪ ያው በኦሮሚያ ውስጥ ሁሉም እንደሚያውቀው የሌለ ብሔር ብሔረሰብ የለም፣ የሌለ ሃይማኖት የለም ኦሮሚያ ውስጥ። ይሄ የሚያመለክተው ይሄ ማህበረሰብ ከሁሉም ጋር ተስማምቶ በፍቅር በሰላም መኖር የሚችል ያንን እሴት ያለው መሆኑን ነው የሚያሳየው። ነገር ግን ይሄ ትክክል አይደለም፣ አንተ ወንድም አንተ ጋር የመጣውን ወይ ነፍጠኛ ብሎ በመሳል ወይ ሌላ ነገር አድርጎ ጽንፈኝነት እንዲጋባበት አድርጎ ችግር እንዲፈጠር የሚፈልግ አለ። በዚህ በኩል ደግሞ ይሄ ኦሮሞ የሚባለው ኦሮሞማ የሚባለው አጥፊ ነው፣ ቀላዋጭ ነው፣ ልውጥ ነው ብሎ ደግሞ የሚያስፈራራ አለ። ይሄ ለየቅል የሚታይ ነው። ህዝብን በህዝብ ላይ መተማመን እንዳይኖረው ለማድረግ የሚደረግ ነው። ኦሮሞ ኦሮሞ ነው፣ ከበርካታ ብሔር ብሔረሰቦች ጋር የተጋባ ነው። ማንነቱ ይታወቃል፣ ባህሪው ይታወቃል። ያላየው የለም፣ ያልሰማው የለም። ኦሮሞ ያው ነው። ሌላ መንፈስ፣ ሌላ መነሻ፣ ሌላ መድረሻ የለውም። በኢትዮጵያዊነት ማዕቀፍ ውስጥ ያው የራሱ ቋንቋዎች ቋንቋ አሉት፣ ባህል አለው። በዛ ደረጃ ከሁሉም ተስማምቶ የሚኖር ነው። ባህሉ ገፊ አይደለም። ኢቭን ሰው ሲገዳደል ደም መላሽ አይደለም እንትኑ። እና አንድ ሰው ስለሞተ እንደገና ሌላ ሶስት አራት ሰው በበቀል መሞት አለበት ብሎ የሚያስብ ማህበረሰብ አይደለም። በእርቅ በጉማ ተፈቶ የገዳይና የሟች ቤተሰብ ተዛምደው ችግሩ ተፈቶ የሚኖርበት ማህበረሰብ ነው። ግን የተበላሹብን እሴቶች አሉ በየዘርፉ። እንደዚህ ነው ኦሮሞ ማለት እንጂ እንደ አውሬ ኦሮሞን ለመሳል የሚደረገው አካሄድ ትክክል አይደለም። ግን እናንተም ወደ ብልጽግና ከመምጣታችሁ በፊት እነ አሰፋ ጃለታ የጻፉት ጽሁፍ ላይ ኦሮሞ ልክ እንደ አንድ ኤትኒክ ሄጂሞኒ ተደርጎ አንድን ብሔር የበላይነት በሌላው ብሔር ላይ የመጫን አይነት ፕሮጀክት ተደርጎ ተስሏል። በዚህ ጉዳይ ላይ የሚሉት ነገር አለ? ግልጽ መሆን ያለበት እስካሁን የመጣንባቸው መንገዶች አይተናል። ያው ጁንታው ለ27 ዓመታት በኢትዮጵያ ላይ በእርግጥ የሌላ ወኪል
ኢትዮጵያ አመራር አይደለም ሆኖ ሲሰራ ማለት ሰው ለሀገሩ ሲሰራ ሀገሬ ነው የሚለውን በዛ መጠን ስለማይዘርፍ ብዬ ነው፣ በዛ መጠን ሴራ ስለማይሰራበት ብዬ ነው። ያን ሁሉ አርጎ በመጨረሻ ውድቀቱን አይተናል። ከዛ በፊትም የነበሩ ስርዓቶች የሰሯቸው መልካም ነገሮች ቢኖሩም በፈጠሯቸው ስህተቶች ወይ ብዝህነትን ባለማክበር ወይ ዲሞክራሲያዊ ባለመሆን ወድቋል፣ ይታወቃል። እኛ የምንፈልገው ኢትዮጵያ ካለችበት ወደፊት እንድትሄድ ነው እንጂ በተለመደው አዙሪት ውስጥ እንድትሽከረከር አይደለም። አገራችን እኔ ልጄ እኔ ከምኖርበት እና ከነበርኩበት ሁኔታ የተሻለ ሁኔታ ውስጥ እንድኖር ነው የሚፈልገው የእኔ ልጅ የግል እና ያንን ስናረግ ከዚህ በፊት ተሞክሮ ታይቶ የወደቀ አካሄድ አንሄድም። ኢትዮጵያ ውስጥ ስለ ነጻነት ብዙ ተሰብኮ፣ ስለ እኩልነት ብዙ ተሰብኮ፣ ብዙ መስዋዕትነት ተከፍሎ ግን ደግሞ የበለጠ ወደ ማሸነፍ ሳይሆን ወደ መውደቅ የሄንበት ምክንያት የወንድማማችነት እሴት ባለመኖሩ ነው። መጀመሪያም ፈረንሳይ ላይ ይሄ ፍልስፍና ሲመጣ ሊበርቲ ኢኳሊቲ እንደ ፍራተርኒቲ ነው፣ ከተለያዩ ምሉ አይሆንም። በመደመር ላይም በዛ ደረጃ የተቀመጠ ነው። በእኛም ፕሮግራም ይሄ ነው፣ ወንድማማችነት መስፈን አለበት በኢትዮጵያውያን መካከል። በብሔር ሰው መፈረጅ የለበትም። በሁሉም ብሔር ውስጥ እጅግ በጣም መልካም የሆኑ ሰዎች፣ ቀና የሆኑ ሰዎች አሉ። በሁሉም ብሔር ደግሞ አጭበርባሪ፣ ሌባ አለ። ይሄንን ማመን ያስፈልጋል። ሌባ ሌባ ነው የትም ቢሆን። ደግሞ ቀና የተከበረ ለሀገር አሳቢ ጀግና ደግሞ ጀግና ነው የትም ቢሆን። ጉራጌ ሊሆን ይችላል፣ ሲዳማ ሊሆን ይችላል። እኛ ኢትዮጵያ የጋራ ቤታችን ነች፣ የጋራ ቤታችን ነች። እቺ ቤት ከፈረሰች ጉራጌነት ወይም ሲዳማነት ወይም ወላይታነት ወይም አማራነት ወይም ኦሮሞነት የሚያቆራ ነገር ሊሆን አይችልም፣ መኖርም አይችልም። በጣም ውጥንቅጡ የወጣ ነገር ነው የሚሆነው። ስለዚህ የጋራ ቤታችንን ማጠናከር አለብን። እዛ ውስጥ ደግሞ ተፈጽሞ የነበሩትን ስህተቶች ተወያይተን በውይይት እናርም። መልካም የሆኑ ነገሮች ኃይለ ሥላሴ የሚስራው ምኒልክ የሚስራው በወያኔም የተሰሩ ነገሮች ወያኔ ስለነካው ብለን አናጠፋውም። እነሱን ደግሞ አጎልብተን ወደፊት እናስብ፣ ባለፉት ነገሮች አንድነት አረክ የሚል ነው ያለው። ይሄ ግልጽ አቋማችን ነው ሰው። ስለዚህ በዚህ ቢታይ ነው። ውድ የዩቲዩብ ቤተሰቦች ከአቶ ታዬ ደንዳ ጋር ያደረግነው ቆይታ በዚሁ ተጠናቋል። ያደረግነው መልካም ቆይታ እጅግ በጣም አድርጌ አመሰግናለሁ። የዛሬውን ቃለ ምልልሴን በዚሁ ጨርሳለሁ። እኔም አመሰግናለሁ። ታንክ ዩ።